አሜሪካና ቻይና ወታደራዊ ለወታደራዊ ግንኙነት ለመቀጠል መስማማታቸው ተሰምቷል። የቻይናው ፕሬዝዳንት ካሜርካዋቻቸው ጆ ባይደን ጋር ከተገናኙ በኋላ የሁለቱ ሀገራት ግንኙነት የሚያሻሽሉ ጉዳዮች ዙሪያ ላይ መክረዋል። ከቻይናው ፕሬዝዳንት ጋር ቀጥታም ግልጽ ጥርት ያለ ግንኙነት ለማድረግ መስማማታቸውን ጆ ባይደንም ተናግረዋል። ከአንድ አመት ወዲህ ለመጀመሪያ ጊዜ በጋራ መግለጫም ሰጥተዋል። ሁለቱ መሪዎች የቀጥታ ግንኙነት መስመር ለመዘርጋት የተስማሙ መሆናቸውን የተናገሩት ባይደን አንዱ ሌላውን በቀጥታ የሚያገኝበት ወታደራዊ ግንኙነት መስመርም ይዘረጋሉ። የግንኙነት እጥረት መኖሩ እንዴት አደጋ ይፈጥር እንደነበር የገለጹት ባይደን ሁለቱ ፕሬዝዳንቶች ስልክ በሚደዋወሉበት ወቅት በቀጥታ ለመስማማት ይቸገሩ እንደነበርም ገልጸዋል። ባለፈው አመት ቻይና የወታደር ለወታደር ግንኙነት ካቋረጠች በኋላ የቀድሞው የአሜሪካ የህዝብ ተወካዮች ምክር ቤት አፈጉባኤ ናንሲ ፔሎሲ ታይዋንን ጎብኝተዋል። ቤጂንግ ራስ ገዟ ታይዋን የግዛቱ አካል በመሆኗ አስፈላጊ ከሆነ በኃይል እንደምትቆጣጠራትም ስትዝት ቆይታለች። ሁለቱ ሀያላን መሪዎች በተለያዩ ጠንካራ ጉዳዮች የተወያዩ ሲሆን በዩክሬንና በመካከለኛው ምስራቅ ጦርነቶች ላይም ተነጋግረዋል። ባይደን ቻይና በኢራን ላይ ተጽዕኖዋን እንድታሳርፍና የእስራኤልና ሐማስ ጦርነት እንዳይሰፋም ይፈልጋሉ። መሪዎቹ ከቻይና ወደ አሜሪካ የሚገባው ፌንታይል የተሰኘው መድኃኒት ዝውውር ላይም ተነጋግረዋል። በምግብ መድኃኒት አስተዳደር የተፈቀደውና የህመም ማስታገሻነት የሚታዘዘው መድኃኒቱ ከቻይና በብዛት ወደ አሜሪካ እንደሚፈስ ይነገራል። የህመም ማስታገሻነቱ ከመቶ ጊዜ ከሞርፊን የሚልቅ ከ50 ጊዜ ከሌሎች የህመም ማስታገሻዎች የላቀ መሆኑም ይነገርለታል። በቻይናና በአሜሪካ መሪዎች ውጥረትን ለማርገብ የተደረገው ውይይት መልካም መሆኑና በታይዋን ሰርጥ ላይ እንዲፈጠር ባይደን ያቀረቡት ጥሪ ታይዋን እንደምትቀበለው በውጭ ጉዳይ ሚኒስተሯ በኩልም ገልጻለች። የታይዋን የውጭ ጉዳይ ሚኒስትር ጄፍ ሊዩ ቻይና የዓለም አቀፉ ማህበረሰብ በታይዋን ሰርጥ ለሰላምና መረጋጋት ከፍተኛ ዋጋ መስጠቱን እንደምትገነዘብበትም ተናግረዋል። ቤጂንግ ጦርነቱን በድንገት በመጀመር በጭፍን እንዳትገባበትም ይጠቅማታል። ሁለቱ መሪዎች በጋራ ባካሄዱት መግለጫ የአሜሪካው ፕሬዝዳንት ባይደን በዥዋንግና በሆንግ ኮንግ ስለሚታየው የሰብአዊ መብት ጥሰት ያነሱ ሲሆን የሁሉን አቀፍ ሰብአዊ መብቶች መከበርና ሁሉም ሀገራት የዓለም አቀፉን ሰብአዊ መብቶች ለማክበርና ለማስከበር የገቡትን ቁርጠኝነት እንዲጠብቁ ማሳስበዋል። ባይደን በግላቸው በሰጡት ጋዜጣዊ መግለጫ ከፕሬዝዳንት ዢ ጂንፒንግ ጋር የተነጋገሩትን ያብራሩ ሲሆን በሁለቱ የዓለማችን ሀያላን ሀገራት የአየር ንብረት ትብብር ማድረጋቸውንም ተናግረዋል። ሁለቱ የዓለማችን የግሪንሃውስ አመንጭና የአየር ንብረት እንዲዛባ ትልቅ አስተዋጽኦም አላቸው። በጋራ ባነበቡት መግለጫቸው ሁለቱ መሪዎች በአየር ንብረት ቀውስ ዙሪያ በፍጥነትና በጋራ መስራት አስፈላጊነት ላይ መግባባት ደርሰዋል። የዩክሬንና የሩሲያ ጦርነት ከጀመረ ወዲህ አሜሪካ ቻይና ሩሲያን ተደግፋለች የሚል ጥርጣሬ አላት። የቻይና ኩባንያዎች የሩሲያ ጦር በስንቅና ትጥቅ ያግዛሉ በሚል ማዕቀብም ጥላባቸዋለች። የአውሮፓ ሀገራት በሩሲያ ላይ በሚገዙት ጋዝ ላይ የዋጋ ገደብ ቢጥሉም ቻይና በከፍተኛ መጠን ጋዝ ከሩሲያ በመግዛት የሩሲያ ኢኮኖሚን በማገዝ ትታወቃለች። ቻይና ምዕራባውያን ማዕቀብ ከሚያበዙባቸው ኢራንና ሰሜን ኮሪያ ጋር መልካም ግንኙነት እንዳላትም ይታወቃል። በኮሪያ ባህረ ሰላጤ ከጃፓንና ከደቡብ ኮሪያ ጋር የጋራ ወታደራዊ ልምምድ የምታደርገው አሜሪካ በቀጠናው የገባችበትን ውጥረት ለማርገብ ትፈልጋለች። ሰሜን ኮሪያ በየጊዜው ረዥም ርቀት ሚሳይሎችን በመተኮስ የማትበገር ሀገር መሆኗንም በየጊዜው ታሳያለች። ባይደንና ጂንፒንግ የኮሪያ ባህረ ሰላጤ ውጥረት ላይ የተነጋገሩ ሲሆን የሰሜን ኮሪያ ፕሬዝዳንት በቀጠናው የሚታየውን ውጥረት እንዲያረግቡ ቻይና የበኩሏን እንድትወጣ አሜሪካም ጠይቃለች። አሜሪካ በኮሪያ ባህረ ሰላጤ በደቡብ ቻይና ባህር ከአጋሮቿ ጋር በመተባበር የወታደራዊ ልምምዶች ሰሜን ኮሪያና ቻይናን በየጊዜው የሚያስቆጣቸው እንደሆነም የሚታወቅ ነው። በሩሲያና ዩክሬን ጦርነት ቻይና ሩሲያን የምትደግፍ ሲሆን በመካከለኛው ምስራቅ በእስራኤልና በሐማስ ጦርነት ቻይና እስራኤል ራስን ከመከላከል በላይ ፍልስጤምን እያጠቃች እንደሆነ አቋሟን ገልጻ እንደነበር የሚታወስ ነው። ከመካከለኛው ምስራቅ የሚጓጓዝ የነዳጅ ምርት 1/3 ቻይና የምትገዛ በመሆኑ በመካከለኛው ምስራቅ ሁከትና ጦርነት የኢነርጂ እጥረትም ይፈጥራል። ባይደን ከቻይና አቻቸው ጋር የተወያዩ በሁለት ጉዳዮች ነው። አንደኛው ከቻይና ጋር መልካም ግንኙነት ማጠናከር ሲሆን፣ ሁለተኛው ቻይና ባላት ተቀባይነት በወዳጅ ሀገራት ላይ በጎ ተጽዕኖ እንድትፈጥር ነው። ሁለቱ መሪዎች በበርካታ አጨቃጫቂ ጉዳዮች የመከሩ ሲሆን በቀጣይ እየተግባቡ ለመሄድ የግንኙነት መስመራቸውንም ለማስተካከል ተስማምተዋል። በሁለቱ ሀገራት የወታደር ለወታደር ግንኙነት መስመር ዳግም ማስጀመር ሁለቱ ሀገራት በዓለም ሰላም ዙሪያ ትርጉም ያለው ግንኙነት እንዲፈጥሩ ሊረዳቸው ይችላል እየተባለ ነው። አሜሪካም ከዶናልድ ትራምፕ ዘመን ጀምሮ በሁለቱ ሀገራት መካከል የንግድ ፉክክራቸው መጠንከር አሳሳቢ ነበር። በፕሬዝዳንት ጆ ባይደንም የትራምፕ የንግድ ማዕቀቦችና ታሪፎች ያስቀጠሉ በመሆናቸው ግንኙነታቸውን ለማላላት ብዙ ድርድሮች ይጠብቃቸዋል። የዩክሬንና የሩሲያ ጦርነት በአሜሪካና በቻይና ግንኙነት ላይ ከፍተኛ የሆነ መሻከር እንዲፈጠር ያደረገ ሲሆን የምስራቁ ዓለም ከምዕራቡ የፖለቲካ የኢኮኖሚና ቴክኖሎጂ ተጽዕኖ የሚላቀቅበትን የጎራ ፍለጋም እስካሁን ድረስ እንደቀጠለ ነው።